ደህና አደራችሁ ደናችሁ ዛሬ እንግዲህ ለቁርስ የሚሆን ኦትሜል አጃ እየሰራሁኝ ነው እንዴት እንደምሰራ አሳያችኋለሁ እዚህ ጋር አጃ አለኝ ወተት ቅቤ አንድ ማንኪያ የሚሆን የገበታ ቅቤ እና ማር ነው እኔ ማኑካ ሃኒ በጣም ስለምወደው እሱ ነው የምጠቀመው እዚህ ጋር ውሃዬን እያፈላሁኝ ነው ላሳያችሁ እዚህ ጋር ውሃዬ እየፈላ ነው ምንድነው ማድረገው ይፈላ ውሃዬ ውስጥ ትንሽዬ ጨው ጨምራለሁ እቺን የምታከል እጨምራለሁ እሱ እየፈላልኝ አሁን እየፈላ ነው ውሃዬ በደንብ ሲንተከተክ ኦትሴን ጨምራለሁ ማለት ነው እንግዲህ መጠኑን እንደ ቤተሰባችሁ ብዛትና እናንተ ያው እንደምትፈልጉት ያህል ነው የሚሆነው እኔ ለዛሬ ይሄንን ያህል ነው ያደረኩት እንደዚህ አዋህደውና እስኪፈላ ጠብቀዋለሁ ማለት ነው አሁን እንግዲህ ያው እንደምታዩት እሳቴን ቀንሼ ሚዲየም መካከለኛ እሳት ላይ አደርጋለሁ ቀስ እያለ እንዲበስልልኝ እንደምታዩት እየተንተከተከ ነው እንደዚህ ትክትክ ብሎ በውሃ ብስል ሲል ያኔ ነው ክሪሚ የሆነ ቴክስቸር የሚሰጠን እና ወተቱና ኦትሱ አይለያይም which is አንድ ላይ ክሪሚ ይሆናል እንደምታዩት አሁን ትክትክ ብሏል በውሃ ብስል አደርጋለሁ ቆንጆ እየሆነ ነው ልክ ውሃውን እንደመጨረስ ሲል ወተቴን አረግበታለሁ ማለት ነው እንደምታዩት ቆንጆ ሆኖ እየበሰለ ነው ከዛ ወተቴን አረጋለሁ ቆንጆ ሆኖ በስሏል ወተቱ ብዙም አብሮ ስለማይበስል ተሜንቲንግ እንትኑ ነው ምንድነው ውሃው ነው በደንብ በውሃው እንዲበስል ነው በደንብ የምፈልገው እና እንደዚህ ቆንጆ የሆነ እየበሰለ ነው እሱ ትክትክ እንዳለ ወተቴን ጨምርበታለሁ ማለት ነው አሁን ትክትክ ብሎ እንደምታዩት ወተቴን ጨምርና ደግሞ ከወተቴ ጋር ትንሽ አበስለዋለሁ ማለት ነው ያው እንግዲህ መጠኑ እንዳልካችሁ እንደ ራሳችሁ እንደ ቤተሰባችሁ ብዛት ነው የሚሆነው እኔ ኦትሜልን የምወድበት ምክንያት አንደኛ ለልጆችን በጣም ጥሩ ነው ማንኛውም ሰው መብላት የሚችለው ምግብ ነው ስፔሻሊ ለቁርስ በጣም ጥሩ ነው ለሰውነታችን ማሩም ቅቤውም ወተቱም ሁሉም ይጠቅማል ለልጆቹም በተለይ እዚህ ጋር ልነግራችሁ የምፈልገው ነገር ከአንድ አመት በታች ለሆነ ልጅ ፕሊዝ ማር እንዳትሰጡ እና እሱን ልወዳለሁ ከአንድ አመት በታች ላሉ ልጆች ማር አይመከርም እና የማር ጥቅሙ ያው እንግዲህ ማር ብዙ ጥቅም አለው አንቲ ኦክሲዳንት አለው ካንሰርን የልብ ህመምን ብዙ ነገሮችን የመከላከል ስለዚህ ይጠቅማል በተለይ ደግሞ ሮ ሲሆን ማለት ነው ያልበሰለ ሲሆን እኔም አላበስለውም ይሄንን ከላይ ነው ዝም ብዬ የምጨምረው እና እናንተም ባታበስሉት ማርን ይመረጣል ቆንጆ ሆኖ እየበሰለ ነው እንደምታዩት ከወተቱ ጋር ደግሞ ትንሽ አንተከተኩት አብሬ በመጨረሻ ዋናው ነገር ከውሃ ጋር በደንብ መብሰሉ ነው አሁን ደግሞ እንደምታዩት ቅቤ በመጨረሻ እጨምርበታለሁ አንድ ማንኪያ ቅቤ የሚሆን የገበታ ቅቤ ጨምራለሁ እናንተ እንደፈለጋችሁ እንደመጠን እንደምትወዱትና
እንደ ምርጫችሁ ጨምራላችሁ። ቅቤን አዳርሼ እሱ ቅልጥ ሲል አወጣዋለሁ ማለት ነው። ከዛ እንደፈለጋችሁ እንግዲህ መብላት ትችላላችሁ። በፍሩት እንትን አድርጋችሁ እና አሳያችኋለሁ። ማሬን አብሬ አላበስለውም እንደነገርኳችሁ፣ ምክንያቱም ማር መብሰል የለበትም። የማር ጥቅሙ ጥሬ ሲሆን ነው ሳይበስል ሲቀር። ስለዚህ ማርን አታብስሉት። እንደምታዩት ተክብሏል። አሁን ከትኔ በኋላ ከቅቤ በኋላ አሁን እሳቴን አጠፋና አሳያችኋለሁ ምን እንደሚመስል። እንግዲህ እንደምታዩት ይሄን ይመስላል መጨረሻው። ላሳያችሁ እንዴት አድርጌ እንደምመገበው ማለት ነው። እዚህ ጋር ደግሞ ስትሮቤሪን ፈለጋችሁትን አይነት ፍሩት መጠቀም ቤት ውስጥ ያለውን፣ እኔ ቤት ውስጥ ያለኝ ይሄ ስለሆነ መጠቀም። ፈለጋችሁትን አይነት መጠቀም ትችላላችሁ። እንግዲህ አሁን የቀረን ምንድነው? ማራችንን አልጨመርንም። ምክንያቱም ማሬ አብሮ እንዲበስል ስላልፈለኩኝ ነው። ስለዚህ አሁን ቀዝቀዝ ብሎልኛል። ከላይ ነው የማደርገው ኦትሜል ላይ እንደዚህ የፈለጋችሁትን አማውንት ነው የምትጨምሩት እናንተ እንደፈለጋችሁ፣ ያው እንደ ቤተሰባችሁ ብዛት፣ እንደ ተመጋቢው ብዛት ማለት ነው። ማር በጣም ጥሩ ነው፣ በተለይ ጠዋት ላይ እንደዚህ። ዋናው ነገር አለማብሰላችን ነው። እሱን ካደረኩ በኋላ መቀላቀልም ትችላላችሁ፣ እንደዚሁ መተው ትችላላችሁ። ከዛ እንግዲህ የሚሆነው ምንድነው? ፍሩቴን ነው የማደርገው። ፍሩቴን እንደዚህ ስትሮበሪ ያላችሁ ፍሩት መጠቀም ትችላላችሁ። ግዴታ ነው ያደረኩት እዚህ ጋር መሆን የለበትም። እኔ ቤቴ ያፈራውን ያደረኩት ቤቴ ውስጥ ያለውን። እናንተም እንግዲህ ያላችሁንና የምትወዱትን ነገር ተጠቀሙ። እንደዚህ አደርግና ሌላው ደግሞ ፍሮዝን ብሉቤሪ ነው የማደርገው፣ ምክንያቱም የለኝም ፍራሹ ቤት ውስጥ። ያው እንዳልኳችሁ ያለኝን ነው የምጠቀመው፣ ቤት ውስጥ ባለው ፍሩት ነው የምጠቀመው። ግዴታ እንደዚህ ይሄ ብቻ መሆን የለበትም። እንደዚህ አድርጌ ደግሞ ባናና አደርግበታለሁ። የከተፍኩትን አይታችሁኛል። ይሄንን ይመስላል። ደረድሩት። ግዴታ ፐርፌክት መሆን የለበትም። እንደዚህ ፋይናል ሪዛልቱ ይሄን ይመስላል። እንግዲህ ሰርታችሁ ተመገቡትና አስተያየታችሁን እንደምትሰጡኝ ተስፋ አደርጋለሁ። ፕሊዝ ኮሜንት አድርጉልኝ። እናንተስ እንዴት ነው የምትሰሩት? የተለየ አሰራር አላችሁ ወይ? እስቲ ጻፉልኝ እና እኔም የእናንተን ማወቅ ፈልጋለሁ። ይሄን ይመስላል። እኛ በጣም ነው የምንወደው ቤት ውስጥ ባለቤቴ፣ ልጆቼ በጣም ነው የሚወዱት። በተለይ ትልቋ ልጄ ኦልሞስት ኤቭሪዴይ ኦትሜል ለምትጠይቀኝ እና እንደምትወዱት ተስፋ አደርጋለሁ። ስለ ጊዜያችሁ እጅግ አድርጌ አመሰግናችኋለሁ። መልካም ቀን ባይ